ሰላም ጤና ይስጥልን የተከበራችሁ የዘወትር ተከታታዮቻችን፣ ዛሬ ስለ ወቅታዊ የሰሞኑን ግጭትና ስለ ብሌስክ መጨረሻና ስለ ኢትዮጵያ ወቅታዊ ጉዳይ በተመለከተ ከተነበዩት ትንቢቶች መካከል አስገራሚውን የሼህ ሁሴን ጅብሪልን ትንቢት በግጥም መልኩ ይዘንላችሁ መጠናል። ተከታተሉን። ሼህ ሁሴን ጅብሪል በወሎ አካባቢ በአፈ ታሪክ በስፋት የሚታወቁ ሼህ ናቸው። የተወለዱት በወሎ ክፍለ ሀገር በወረሄመኑ አውራጃ በባዙራ ምክትል በባዎች ቀበሌ ልዩ ስሙም በለሴዳ ተብሎ በሚጠራ ቦታ 1811 እንገደማ እንደነበርና 1908 በተወለዱ በ97 ዓመታቸው ማረፋቸው ይነገራል። ሼህ ሁሴን ጅብሪል መፍረድ የጀመሩት ገና በ7 ዓመታቸው እንደነበርና የሚናገሩትም መሬት ጠብ የማይል እንደነበር ይነገርላቸዋል። ሼህ ሁሴን ጅብሪል ግን በትንቢታዊ ግጥሞቻቸው ከዮሐንስ አራተኛ ጀምሮ እስከ ወታደራዊ ደርግ አገዛዝ መጨረሻ፣ ምናልባትም አሁን እስካለንበት ኢህአዲግ ዘመን ድረስ ያለውን የኢትዮጵያ ታሪክ ቀድመው እንደተነበዩና በግጥም እንዳስቀመጡ በአፈ ታሪክ ይነገርላቸዋል። ከአቶ ቴዎድሮስ አ ዮሐንስ አ ምኒልክ፣ እቴጌ ጣይቱ ልጅ ኢያሱ፣ ንግሥት ዘውዲቱ፣ ተፈሪ አ ኃይለ ሥላሴ፣ ደርግ ወዘተ ጋር የተያያዙ ብዙ በርካታ ጉዳዮችም በስፋት በግጥሞቻቸው ውስጥ ተነስተዋል። ለዛሬ የምናየው ሼህ ሁሴን ጅብሪል ከ100 ዓመት በፊት ስለ የብልጽግና መጨረሻ በግጥሞቻቸው ከተተነበዩት ትንቢቶች እንደሚከተለው እናስደምጣችሁ። አብራችሁን ቆዩ። እንግዲህ የአማራው ፋኖ ወይም እሳቸው የአማራው ነፍጠኛ ብለው የሚጠሩት መጨረሻ በትንቢታቸው እንዲህ ሲል ግጥማቸው ይጀምራል። ክረምቱ ያልቅና ጥቅምቱ ሲደርስ በጎንደር ከተማ ይነፍሳል ንፋስ። አማራው የዛን ቀን ይላል ፍርስርስ፣ ሕዝቡ አይመለስም ታሰበው ሳይደርስ። ሰባተኛው ሰርጉ ሲደገስ ጦረኛው ጨነቀው ጀመረ ማልቀስ። መደምደም ጀመረ ዙሮ ማስታወስ፣ ወደ ነበርበት እንዳይመለስ ጉሬ ላይ ወድቆ እንዳይበሰብስ። አማራው ጦር ገጥሞ አይመለስ፣ ሲታኮስ ይኖራል ከልቡ እስኪደርስ። ኒዳማ ሲበላው አንጀቱ ሲጨስ፣ ምነው በቀረብን እስተሚል ድረስ። ገንዘብ ተመክቶ ሚመጣ ይልቢስ ባገር ላይ መቀለድ ታሪክ ማድበስበስ። ምናለ ቢነቀል ከስሩ ቢፈርስ፣ ተስማምተን ብኖር ሁሉም ብሎት ደስ። አንዱን አንዱ ንቆት የትም አንደርስ፣ ኢልቢሱ ሲጨንቀው ይህን ሰጠ መልስ። ሽማግሌ ልኮ አለ አንጨራርስ፣ ይች ቃል ስትወጣ በጠላት ምላስ። ስለ ጨነቀው ነው የት እንደሚደርስ፣ ምሶሶ ሲቀላ ግድግዳው ሲፈርስ። ወደፊት አይኬድ ወደ ኋላ አይመለስ፣ ዙሪያው ጨልሞበት ታየኝ ሲዳብስ። የት ይገቡ ይሆን ያች ቀን ስትደርስ፣ አቸናፊው ሲስክ ሁሉም ሲለው ደስ። መቸነፍ ይመራል ጥቃቱ አያድርስ፣ ሆድ ይበረብረዋል ሰሚኑ ሲነግስ። አላ ጥሎባቸው የሥልጣን ጥም ሱስ፣ ቁጥራቸው በዝቶ በዛ መተረማመስ። ሕዝብን ይፈጁ ነበር ተዚህ የሚብስ፣ የተሰቃየው ሕዝብ የገደሉት ነፍስ። ያፈረሱት ቀየህ ግን በመጣስ፣ የት ይደብቁታል ወደ የት ድረስ። ባለሥልጣን ሰርቆ እጁ ሲነጀስ፣ ውርደት ሲከናነብ ቅሌት ሲላበስ። ምን ትመክረዋለህ ለዚህ ልበቢስ፣ ወገኑን ለሚጨርስ ገዳይ ልክስክስ። ይች ቀን ታልፍና አዝመራው ሲደርስ፣ ከአማራ ይመጣል የልብ የሚያደርስ። ይላል ሼህ ሁሴን ጅብሪል ስለ ወቅታዊው ስለ ኢትዮጵያና ስለ ተከሰተው የፋኖ ትግል መጨረሻ ቀደም ብለው በሥነ ግጥማቸው የተነበዩት። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን። ደህና ሁኑ።